የዓለም ሞኞች ቀን በተከበረ ማግስት እነሆ በኢትዮጵያ መጋቢት 24 ሆነ አፕሪል አንድ ዓለም አቀፍ ሞኞች በተሸወዱ ማግስት መጋቢት 24 እልፍ ኢትዮጵያውያን በአንድ ሰው ተሸወድን አሉ ሳይንስ ፊክሽን በሚመስል የፓርላማ ንግግር ጠቅላይ ሚኒስትር አብይ የመቶ ሚሊዮኖችን አፍ ያስከፈቱት ከስድስት ዓመት በፊት ልክ በዛሬዋ ዕለት ነበር መጋቢት 24 2010 ዓ ም የዓለም ሞኞች ቀን ማግስት እንደ ኤሮፓውያን አቆጣጠር 1957 ዓ ም አፕሪል 1 ቀን ቢቢሲ ልዩ ዘገባ አስነበበ ጊዜው በከባድ የዝናብ ውርጅብኝ ምክንያት ፓስታ በሀገሩ ለምልክት እንኳን የጠፋበት ነበር ታዲያ ቢቢሲ በዘገባው ገበሬዎች ከዛፍ ላይ ፓስታ ሲለቅሙ የሚያሳይ ምስል አወጣ ሀገሬው ጉዳለ ፓስታ ከዛፍ ላይ ተለቀመ ተባለ ቦታውን ለመጠየቅ ወደ ቢቢሲ ስቱዲዮ የደወሉ ምልፎች ነበሩ ቢቢሲ ግን በማግስቱ ህዝቡን ሁሉ አፕሪል ዘፉ ታዲያ የቢቢሲን ከዛፍ ላይ የተለቀመ ፓስታና የጠቅላይ ሚኒስትሩን የፓርላማ ንግግር ምን አገናኛቸው እንዳትሉኝ ይገናኙ ይሆናል አይገናኙም ይሆናል እኛ ግን እንደ ቅምሻ ይህችን ያክል ካንደረደርናችሁ ከውስጥ አዋቂ ምንጮቻችን ወደ ሰማነው መረጃ እንሻገር አንድ የኦሮሚያ ጨፌ አባል ሰሞኑን የኢትዮጵያን ፖለቲካና የሀገሪቱን ቀጣይ በተመለከተ ባሰፈሩት ሐሳብ ውስጥ ጠቅላይ ሚኒስትር አብይ ልክ እንደ ኃይለ ማርያም ሥልጣን ሊለቁ ይችላሉ የሚል የጭምጭምታ ጥቁምታ ሰጥቷል። ያው ወጥ ማን ያውቃል ቀላዋ ጫይደል ተረቱ ቤተ መንግሥቱን ከጨፌው ሰዎች በላይ ቀርቦ የሚያውቀው የለም ስለዚህ ይሄ መረጃ እንደ ዋዛ የሚታለፍ አይደለም ስማቸው ያልተገለጸው የኦሮሚያ ክልል ምክር ቤት ጨፌ አባል የሆኑ የብልጽግና ሹም ከሰሞኑ ለህዝብ ባደረሱት መረጃ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የፖለቲካ ሜዳ ብቸኛው ፈላጭ ቆራጭ ለመሆን የሚችሉትን ሁሉ እያደረጉ መሆኑን ሹክ ብለዋል በየጊዜው የሚደረገው የሚኒስትሮች መለዋወጥ የጋዜጠኞችና የተቃዋሚ ፖለቲከኞች እስር አንዱ ማሳያ ሲሆን ጠቅላይ ሚኒስትሩ ከአማራና ትግራይ ኃይሎች የሚቃጣባቸውን ስጋት ለማስወገድም ሁለቱ አካላት እንዲጋጩ ማድረጋቸውን የብልጽግናው ሹም ተናግረዋል አብይ እንዲታሰሩና እንዲሰደዱ ከሚያደርጓቸው ፖለቲከኞች በዘለለ ስልጣን በመስጠት አፋቸውን የሚያዘጓቸው መኖራቸውንም ጸሐፊው በገልጽ አስፍረዋል ለአብነትም የኢዜማው ብርሃኑ ነጋ የአብኖቹ በለጠ ሞላ ጋሻው መርሻና ጣሂር መሐመድ የኦነጉ ቀጀላ መርዳሳ በኢህአዲግ ጊዜ ብዙ የተቃውሞ መጽሐፍትን ሲጽፍ የነበረው ዳንኤል ክብረት ሌንጮ ባቲና ሌሎችም የጠቅላይ ሚኒስትሩ አፈንጉስ ሆነዋል የብልጽግናው ውሹም ጠቅላይ ሚኒስትር አብይ ስልጣን ከያዙ በኋላ ኢትዮጵያ ከፍተኛ ችግር ውስጥ መውደቋን ጠቅሰው የስራጥነት መብዛት የኑሮ ውድነት ስደት የሰላም እጦትና የውጭ ምንዛሬ እጥረት የሀገሪቱ ተደራራቢ ችግሮች መሆናቸውን ገልጸዋል ጸሐፊው የኢትዮጵያ ቀጣይ እጣ ፈንታ ከሚከተለው አራት ነጥቦች የዘለላ አይደለም ባይ ናቸው የመጀመሪያው አሁን ላይ በሀገሪቱ በየቦታው ከሚስተዋሉ ግጭቶች ና በዘር ተደራጅተው ከተጠናከሩ ታጣቂዎች ብዛት አንጻር በድፍን ኢትዮጵያ የለየለት የእርስ በእርስ ግጭት ሊቀሰቀስ ይችላል ሁለተኛው የኢትዮጵያን ቀጣይ ጣፋንታ ተጽዕኖ ሊያደርግ የሚችለው ድርጊት የአማራና የትግራይ ኃይሎች በፌዴራል መንግስቱ ላይ ተባብረው ይነሳሉ ወይም ደግሞ ወደ ሌላ ዙር አስከፊ ጦርነት ይገባሉ ሆኖም በሰሜኑ ጦርነት ወቅት በተፈጸሙ ጠባሳዎች እንዲሁም በወልቃየትና ራያ አካባቢዎች የይገባኛል ጥያቄ ምክንያት ሁለቱ ኃይሎች በአብይ ላይ ሊተባበሩ እንደማይችሉ በሰፊው ይገመታል ይልቁንም ከሰሞኑ በራዊ አካባቢዎች የተፈጠረው የአማራና የትግራይ ታጣቂዎች ግጭት ዳግም አስከፊ ጦርነት ውስጥ ሊገቡ የሚችሉበት ሰፊ እድል መኖሩን የሚያሳይ ሆኗል በጸሐፊው የተገለጸው ሦስተኛው የኢትዮጵያ እጣ ጠቅላይ ሚኒስትር አብይ ሀገሪቱን ለአርባ ወይም ሰላሳ ዓመታት በፍጹም አምባገነናዊነት ሊያስተዳድሯት የሚችልበት እድል መኖሩ ነው አብይ አሁን ላይ እያደረጓቸው ያሉ ድርጊቶች ብዙዎቹ ይህን የሚያሳዩ መሆናቸውን የብልጽግናው ባለስልጣን ትዝብታቸውን አስቀምጠዋል ጸሐፊው በአራተኛ ደረጃ ቀጣዩ የኢትዮጵያ ተስፋ ሊሆን ይችላል ብለው ያስቀመጡት አብይ እንደ ኃይለ ማርያም ሁሉ የስልጣን መልቀቂያ ሊያስገቡ ይችላሉ የሚለውን ነው ይህ ጉዳይ በቀላሉ ሊሆን ይችላል ተብሎ የማይገመት ቢሆንም የሀገሪቱ ችግር ከጊዜ ወደ ጊዜ እየተወሳሰበና እየከበደ መሄዱ ሳይታሰብ ከስልጣን ሊለቁ መሆኑን እንድንሰማ ሊያደርገን ይችላል ባይ ናቸው ጠቅላዩ ራሳቸውም የኢትዮጵያን ችግር ከማቅለል ይልቅ ማወሳሰባቸው እየታያቸው ሲሄድ ያለማንም መካሪነት ስልጣን ሊለቁ እንደሚችሉ ጸሐፊው ገልጿል አብይ ስልጣን እንዲለቁና ሀገሪቱ የተለየ የፖለቲካ ታድሶ እንድታደርግ የሚገፋፏቸው የቅርብ ጓደኞች መኖራቸውንም አመልክተዋል ምናልባትም አብይ ከየአቅጣጫው ጫና እየበረታባቸው ሲሄድ በድንገት ስልጣን የሚለቁበት እድል ሊኖር እንደሚችል ነው ጸሐፊው የገለጸው በቤተ መንግስቱ ሹማምንት ዘንድም ስልጣናችንን አስጠብቀን ለዘመናት መዝለቅ አለብን የሚሉትን ያህል መምራት ተስኖናል ሌሎችን አካተን የሽግግር መንግስት እንመስረት ወይም ሌላ የተሻለ የለውጥ ኃይል እንዲፈጠር በሩን ከፍትና ድርግ የሚል ከፍ ያለ ውዝግብ መፈጠሩን ጠቁመዋል ጸሐፊው እንደሚሉት ሀገሪቱ በአፍጢሞ መዋሳ ደፋ በፊት በስድስት ዓመታት ውስጥ ሀገሪቱን ገደል አፋፍ ላይ ያቆማት አብይ ስልጣን ሊለቁ ይገባል አሊያም ፈጥነው ኢትዮጵያን አበልጽገናል ከሚል ቅዠት በመውጣት በተለያየ አቅጣጫ የተከሰተውን ችግር ማቃለል ይኖርባቸዋል መጋቢት 24 ና የኢትዮጵያ ኢኮኖሚ ጠቅላይ ሚኒስትር አብይ ስልጣን በያዙ በወራት ጊዜ ውስጥ እርሳቸው ሀገር በቀል ሪፎርም አጀንዳ የሚሉትን ባለሙያዎች ደግሞ ከአይኤምኤፍ የሪፎርም አጀንዳ የተቀዳ ነው ብለው የሚተቹትን እቅድ ለህዝብ ይፋ አደረጉ በዚህ እቅዳቸው ሰውየው የዓለም አቀፍ የፋይናንስ ተቋማትን አይን መሳብ ችለው ነበር ለውጭ ባለ ሀብቶች ዝግ የነበሩ የኢኮኖሚ ዘርፎችን ለፉክክር ክፍት ማድረጋቸው ትኩረት ከሳቡላቸው ድርጊቶች መሃል አንዱ ነበር የጠቅላይ ሚኒስትሩ ሊበራል የሆኑ እርምጃዎች የኢትዮጵያን ምጣኔ እድገት ማስቀጠል የሚችሉ ተግባራት ናቸው በሚል ተቋማትን በከፊል ወደ ግል ይዞታ እንዲዘዋወር መፍቀዳቸው የሀገሪቷ ብሔራዊ ጥቅም ላይ አሉታዊ ተጽኖ ያሳድራል የመንግስትን የሚያሽ የሚያሽመደምድ እርምጃ ነው በሚል አስተችቷቸዋል ሌላው በውጭ ምንዛሬ ላይ የሞከሩትና እንብዛም ያልተሳካላቸው እርምጃም እንዲሁ ከስማቸው ጋር አብሮ ይታወሳል የአንድ ወር የገቢ ንግድ ወጪን መሸፈን የሚችል አንድ ቢሊየን ዶላር የሚሞላ የውጭ ምንዛሬ ክምችት እንኳን ያልተረከቡት ጠቅላይ ሚኒስትሩ በወራት ልዩነት ውስጥ ከተለያዩ ምንጮች ብድርና እርዳታ በማፈላለግ ቁጥሩን ወደ ሶስት ቢሊየን ዶላር ከፍ ማድረጋቸውን አንዘነጋውም ምን ቢታለብ ያው በገሌ እንዳለችው ድመት ግን ያም ሆኖ የሀገሪቱ የውጭ ምንዛሬ ጥረት ዛሬም በሀያ ዓመታት ጊዜ እንኳን የማይታሽ ስብራት ላይ ነው የጥቁር ገበያና ህገወጥ የሐዋላ ዝውውሮችን ለመቆጣጠር ዘመቻ የሞከሩት ጠቅላዩ እምብዛም የተሳካላቸው አይመስልም እርግጥ ነው የብሔራዊ ባንክ መረጃ እንደሚያሳየው በጠቅላይ ሚኒስትር አብይ የመጀመሪያ ሁለት የስልጣን ዓመታት ከባንክ ውጭ ያለው የገንዘብ መጠን እየጨመረ የመጣ ሲሆን የገንዘብ ቅየራ ማከናወናቸውን ተከትሎ ሊቀንስ ችሏል በቁጥር ሲቀመጥ እርሳቸው ወደ ስልጣን ሲመጡ 864 ቢሊየን ብር አካባቢ እየነበረው ከባንክ ውጭ እየነበረው የብር መጠን ከገንዘብ ቅየራው በፊት 19 ቢሊየን ብር ደርሶ የነበረ ቢሆንም 2013 የወጣ መረጃ እንደሚያሳየው ወደ 64 ቢሊየን ኢትዮጵያውያን ብር ዝቅልል ችሏል የአንድ ዶላር መሸጫ ዋጋ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ 27 ብር ገደማ የነበረ ሲሆን በአሁን ሰዓት ከ56 5 ሳ ብር ተሻግሯል እርሳቸው ወደ ስልጣን በወጡበት ዓመት 1444 በመቶ የነበረው አማካይ ዓመታዊ የዋጋ ግሽበት ወደ 20 በመቶ ተጠግቷል የምግብ ዋጋ ግሽበት ደግሞ ከ በመቶ ወደ 233 በመቶ ከፍ ብሏል አራት ቢሊዮን ዶላር ደርሶ የነበረው የውጭ ቀጥተኛ ኢንቨስትመንት ከ24 ቢሊዮን ዶላር በታች ወርዷል በኢትዮጵያ ኢንቨስትመንት ኮሚሽን ተመዝግቦ በውጭና በሀገር ውስጥ ባለ ሀብቶች መሬት ላይ ፈሰስ የተደረገው የኢንቨስትመንት መጠን ከ258 ቢሊዮን ብር ወደ 13 ቢሊዮን ብር ወርዷል መጋቢት 24ና የኢትዮጵያ ዲፕሎማሲ ጠቅላይ ሚኒስትር አብይ መጋቢት 24 2010 ዓ በፓርላማ ካደረጉት ሳይንስ ፊክሽን ንግግራቸው መሃል ዲፕሎማሲን የተመለከተው ንግግር ይሄ ነበር ያለንበት ጊዜ የአፍሪካ ቀንድ በቀውስ ውስጥ ያለበት ብዙ የየራሳቸው ፍላጎትና ዓላማ ያላቸው ኃይሎች የሚራኮቱበት ውስብስብ መጠላለፍ በቀጠናው ያለበት ወቅት ነው በዚያው ልክ ደግሞ በደም በባህል በቋንቋና በረዥም ጊዜ የጋራ ታሪክ የተሳሰርን ህዝቦች ያለንበት አካባቢ ነው የውጭ ግንኙነታችንን በተመለከተ ሀገራችን የፓን አፍሪካኒዝም መሰረት። የአፍሪካ ህብረት መስራችና መቀመጫ የቀደምት ዓለም አቀፍ ተቋማት መስራችና በዓለም አቀፍ በአህጉር አቀፍ እንዲሁም ቀጠናዊ ጉዳዮች ላይ ጉልህና ገንቢ ሚና የምትጫወት አገር ናት ይህንኑ በጋራ ተጠቃሚነትና እኩልነት ላይ የተመሰረተውን ፖሊሲያችንን አጠናክረን እንቀጥላለን ከአፍሪካውያን ወንድሞቻችን ጋር በአጠቃላዩና ከጎረቤቶቻችን ጋር በተለይ በችግርም ማብረን እንቆማለን ከኤርትራ መንግስት ጋር ለአመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን የበኩላችንንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለት አገሮች ህዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽኩ የኤርትራ መንግስት ተመሳሳይ አቋም እንዲወስዱ በዚሁ አጋጣሚ ጥሬን አቀርባለሁ በእርግጥ ይሄ ንግግር የኢሳይያስን ልብ አራርቷል በእርግጥ ይሄ ንግግር የኖቤል ፋውንዴሽን ሰዎችን ልብ መጥምጧል በእርግጥ የንግግር ምዕራባውያንን ሀያላንን አስደንግጧል ታዲያም ነዋጋለው ፖሊሲ እንጂ ንግግር የዲፕሎማሲ ውል ማሰሪያ አይደለም እነሆ ዛሬ የሳያስም የሉም የኖቤል ሰዎችም ጸጸት ያንገበግባቸዋል ምዕራባውያኑም እውር ቢሸፍት እስከ ጓሮ እያሉ ይተርታሉ የኢትዮጵያ ዲፕሎማሲ በታሪኩ ትልቁን የቁልቁለት ጉዞ የተጓዘው ከመጋቢት 24 2010 ወዲህ እንደሆነ የነገሩን ዲፕሎማቶቹ ናቸው ውድ አዲስ አገልገል ቤተኞች ግንቦትም ያልፋል መጋቢትም ይሄዳል ሰኔም ሐምሌም ነሐሴም ሁሉም እንዳመጣጡ ይጓዛል በዚህ መሀል የማታልፍ ኢትዮጵያን ፈጣሪ እንዲጠብቃት እየተመኘን የዛሬን አበቃን